የኦሮሚያ ብልፅግና ፓርቲ የፓርቲውን የሁለት ዓመት ተኩል የለውጥና የሽግግር ጊዜያት ገምግሟል። በግምገማው የሀገሪቱን ወቅታዊ ሁኔታና በዲሞክራሲ ስርዓት ለውጥ ያጋጠሙ ችግሮችን ሀገራዊ አንድነትን ለማጠናከር በተሰሩ ተግባራት ላይ መክሯል። በውይይቱም በፓርቲው ውስጥ የሚስተዋለውን የሚና መለዋወጥ፣ ትግሉ ከሚፈልገው ስልት አንጻር መጥራት የሚገባቸውን ጉዳዮች ለይቶ ተመልክቷል። በዚህ መሰረት በፓርቲው ጉዞ ላይ የነበሩ ክፍተቶችንም የኦሮሚያ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ፍቃዱ ተሰማ ተናግረዋል። ተራከውኒ አከው ሊገለት ንቁና ማጅረን ራኮላማ ራኮን ተኮፋን ጅጅረምቸካና ዱበተከደብ ይያጋጠሙ ያሉ ችግሮች ሁለት ናቸው። አንደኛው ችግር ለውጡን ወደ ኋላ ለመመለስ የሚፈልጉ አካላት ናቸው። ወሃት ኦነክሸኒ ሊሉችም በአንድ ላይ በመቀናጀት ከውጭ ሀገር ካሉ ኃይሎች ጋር በመተባበር የሀገራችንን ፍላጎትና ብሔራዊ ጥቅም እንዳይከበር በተለይ ከአባይ ግድብ ጋር ተያይዞ ከውጭ ኃይሎች ጋር ህብረት በመፍጠር በአቋራጭ ወደ ስልጣን ለመምጣት የተደረገው ሙከራ በፓርቲው ላይ የገጠሙ ፈተናዎች ናቸው። ጋማብራቲኒስ ጂጂረም ንጀልቀ በመኩ ንጂፈኖን አመሮሞን አርገተከን አርካ ፈሸሌ ሱዳፍ አሁን የመጣውን ለውጥ ለመቀልበስ እንዲሁም ኦሮሞ ያገኘውን ለውጥ ከጁ ለማውጣት እየተንቀሳቀሱ ያሉ ኃይሎች አሉ። በእነኚህ ላይ ጠንክረን ትግላችንን ለማስቀጠል የትኩረት አቅጣጫ አስቀምጠናል። ሌላው የገጠመን ችግር በፓርቲያችን ውስጥ ነው። ይህም የሚና መደበላለቅና በሁለት ፓርቲ አመለካከትና ተግባር ውስጥ መገኘት ናቸው። በዚህ መሰረት ከክልል እስከ ቀበሌ መዋቅር በሚገኙ አባሎቻችን ላይ ግምገማ በማካሄድ ያሉብንን ችግሮች በሚቀርፍ ሁኔታ አጥርተናል። ይህም ሂደት በተለያዩ ደረጃዎች ይቀጥላል። አቲው ባደረገው ግምገማ አቶ ለማ መገርሳን ጨምሮ 3 ከፍተኛ አመራሮችን በጊዜያዊነት ከማዕከላዊ ኮሚቴ አባልነት ገጀላት ከንቁልቁላ ኮንዱ ወሶንታን ጉባራ አለ ማልረጀረ ከንጀሩ ካነስርቲ ላለመይራም ሴንሲስ ካሳቱሮች ይጀ ካናንካ ሱዳን ገጊስቶታ ሰደን ተኮ ይሮዳፍ ኮሬጊ ዱገለይ ሰትራ እትሴራ እንጀልቀባ ያለለማዳ ከታች ያጣራነውን ጉዳይ ከላይ ከክልል ደረጃም ያሉብንን ሁኔታ ገምግመናል። በዚሁ መሰረት 3 ከፍተኛ አመራሮችን በጊዜያዊነት ከማዕከላዊ ኮሚቴ አግደናል። በዚህ መሰረት አቶ ለማ መገርሳ የታገዱት ባለፈው ለመገናኛ ብዙሃን የራሳቸውን ሐሳብ መግለጻቸው ይታወሳል። ከቀድሞ ስራ አስፈጻሚ ኮሚቴዎች ጋርም ምክክር አድርገው ነበር። ይህ ጉዳይ ትክክል አለመሆኑን እንዲሁም መሳሳታቸውን አምነው ይቅርታ ጠይቀውም ነበር። ከዚህ በላይ በከፍተኛ አመራርነት እንዲቀጥሉ ተደርጎም ነበር። ሆኖም ግን አቶ ለማ ፓርቲው በሚያካሄዳቸው ውይይቶችና ፓርቲው ባስቀመጣቸው የሥራ ኃላፊነታቸው አልተገኙም። በተለያዩ ጊዜያት ጥሪ አድርገንላቸዋል፣ ይህንንም አክብሮ አልተገኙም። ይህ ደግሞ የፓርቲያቸውን አሰራር ስርዓት የተቃረነ ነው። በአጠቃላይ የጉባኤው ተሳታፊዎች ይህንን ነገር ተመልክተዋል። አቶ ለማ ለውጥ በማምጣት ሂደት የተጫወቱት ሚና ከፍተኛ ቢሆንም ማንኛውም ሰው በፓርቲው አሰራር ሊሄድ ይገባል። በዚህ መሰረት ነው ውሳኔውን ልንሰጥ የቻልነው። ሆኖም ግን አቶ ለማ በዲሞክራሲያዊ አኳኋን አቋማቸውን እንዲያስረዱ ቢሞከርም አልተቻለም። ሌላው ዶክተር ሚልኪሳ የፓርቲያቸውን ደንብና አሰራር ተከትለው እንዲቀርቡ ጥሪ ተደርጎላቸው ነበር። እዚህ ተገኝተው የራሳቸውን ሐሳብ መግለጽ ቢችሉም ፈቃደኛ ሆነው ሐሳባቸውን ቢያራምዱም መልካም ነበር። ነገር ግን ይህ መሆን አልቻለም። በዚህ ሁኔታ በፓርቲው በአመራርነት መቀጠል ስለማይቻል በጊዜያዊነት ከኃላፊነታቸው ታግደዋል። ሌላው ወይዘሮ ጠይባ ሐሰን በክልሉ ችግር በተከሰተባቸው አካባቢዎች በስፋት ስማቸው ይነሳል። እንዲሁም በጃዙር ከብጥብጡ ጋር በተገናኘ እጃቸዋል የሚል ጥርጣሬ ስለተፈጠረ የእርሳቸውም ጉዳይ ተጣርቶ እስኪታወቅ ድረስ ከማዕከላዊ ኮሚቴ አባልነት ታግደዋል። ፓርቲው በቀጣይም ግምገማ በማካሄድ ትግሉን ሊመጥኑ የሚችሉ ስልቶችን ተግባራዊ እንደሚያደርግም አስታውቋል። እኔ ለመፋሃን ነው ጅወል ቀበቴቲ ኦሮሞ ዋና ማንፍረቱ ኦሮሞ ዋን ኢሳፍ መሉ ቆፈጋፈታ ከኒሳ መልን ጋፈቱ። ሌላው የገጠመን ችግር ሌብነት ነው። በሌሎች የጠላነውን በራሳችን ላይ ማምጣት የለብንም። አሁንም ቢሆን በተለያዩ ደረጃዎች ክፍተቶች እንዳሉ ቅሬታዎች እየተነሱ ነው። ይህም ቢሆን ተገምግሞ እንዲስተካከል አቅጣጫ አስቀምጠናል። ስራን ታሳቢ ያደረጉ ውጤት ተኮር የሆነ ተግባራትን አለማምጣት በአመራሮቻችን ላይ የተለዩ ክፍተቶች ናቸው። በዚህ መሰረት ከ800 በላይ አመራሮች ላይ የማጥራት ስራ ሰርተናል። በዞን ደረጃ በከተማ ባሉ አመራሮች ላይ የማጥራት ስራዎች ከናወናል። የኦሮሚያ ብልጽግና ፓርቲ በቀጣይም የሀገሪቱን ለውጥ ሊያጠናክሩ የሚችሉ ተግባራትንም እንደሚያከናውን አስታውቋል።